ሰውነትም አንደበትም ባለቤት አላቸው። ይህንን ተናገርልኝ፣ ያኛውን ፈጽምልኝ የሚል አዛዥ። አንዳንዴ ግን አንደበት ያላሉትን ይናገራል፣ ሰውነትም ያላዘዙትን ይከውናል። ንግግር እያደረገ ሰዎችን መጣቀስ፣ ለምሳሌ አሁን ትልልቅ ስፒቾች እየተደረጉ ሳይፈልገው የማይደረግ ቦታ ላይ ግን ያደርገዋል። ያ ሙቭመንት ያሳያል ማለት ነው። መጣቀስ ነገር ሊሆን ይችላል። አፋችንን አስሬ መክፈት መዝጋት ሊሆን ይችላል። እንደገና የእጅ ሙቭመንት ሊሆን ይችላል። ትርጉም ያለውም ትርጉም የሌለውም ሊሆን ይችላል። እና ያንን ነገር ግን አንቆጣጠረውም። እንደዚህ ልንን እንችላለን። በጣም ትልቅ ሚቲንግ ውስጥ የሆነ ሊሆን ይችላል። ልጆች ትምህርት ቤት ውስጥ ሆነ ሊሆን ይችላሉ። ግን ሳይፈልጉ ይሄ ሙቭመንት ሊያሳዩ ይችላሉ። ድምጻችንን ልክ እንደታፈነ ሆነ ማለት ልማድ ሆነበት። አንዳንድ ሰው የመጥረግ ጉሮሮን የመጥረግ አይነት ድምጽ ማሰማት፣ ሰዎች ሲያወሩት መድገም ሊሆን ይችላል። ለምሳሌ በጣም ኮምፕሌክስ ሲሆን በንግግር ላይ ይሄ ኢኮላሊያ የምንለው አንዳንድ የሰዎችን ንግግር ድጋሚ መድገም ማለት ነው። እንዴት ነህ ሲባል እንዴት ነህ ምናምን ማለት Good morning. Good morning. How are you today? How are you today? Can I help you with anything? Can I help you with anything? የህክምና ባለሙያዎች እንዲህ ያለውን ሁነት በእንቅስቃሴና በድምጽ የተገለጠ ህመም ሲሉ ያብራሩታል። ህመሙም አስቀድሞ ባስተዋለው ባለሙያ ስም እንደሚጠራ ያስረዳሉ። የእንቅስቃሴ ችግር ነው። እንቅስቃሴ ችግር ነው ስንል ግን ከፍላጎታችን ቁጥጥር ውጪ የሆነ እና ደግሞ በየቀኑ እንደጋግመው ይሄ አካላዊ ሞተር የምንለው ስሜቶችን የሚያጠቃልልና በድምጽም ጭምር ሀፕን ሊያደርግ ይችላል ማለት ነው። ይሄ ቶሬት ሲንድሮም ያገኘው ሰው ስም ነው የሚጠራበት። ለመጀመሪያ ጊዜ ያስተዋለው ባለሙያ በሱ ስም ነው እንዲጠራ የተደረገው። ሰው ምንድን ነው ሁለቱንም የያዘ ሙቭመንትንም እንደገና ደግሞ ድምጽንም ጭምር የያዘ ዲስኦርደር ሲሆን ማለት ነው። Distance, time graphs, velocity, time graphs. በህክምናው ሳይንስ ክራይቴሪያ ይቀመጥለታል። ራሱን እየደጋገምን ግን ከቁጥጥራችን ውጪ ለአንድ ዓመት በየዕለቱ እየተተገበረ ለአንድ ዓመትና ከዛ በላይ ሲሆን ይሄ የሙቭመንት ወይም ደግሞ የእንቅስቃሴ ችግር እንለዋለን ማለት ነው። ስለዚህ አንደኛው ክራይቴሪያ እሱ ነው። ሁለተኛው ደግሞ እድሜያቸው በተቻለ መጠን ከ18 በታች ባለ ጊዜ ውስጥ የጀመረ መሆን አለበት ይሏል። ምክንያቱም በህፃናት ጊዜ ጀምሮ እያደገ የመጣ ሲሆን አንደኛው መገለጫው ባህሪ ነው ማለት ነው። እንደዚህ ለየት ያሉና ከስነ አእምሮ ጋር የተያያዙ ህመሞች ሲከሰቱ ሰዎች ህክምናን ከማሰብ ይልቅ ከአጉል እምነት ጋር እንደሚያያይዟቸው ባለሙያው ልብ ብሏል። አንዳንድ ወጣ ያሉ ህመሞች ሲኖሩ በእኛ ሀገር ደረጃ ከስነ አእምሮ ህመም ጋር ተያይዞ ከነርቭ ጋር ተያይዞ ያሉ ነገሮችን ቀጥታ ከጤናማ ከሆነ የልክ ስኳር ግፊት እንደምንለው አድርጎ ከማሰብ ይልቅ መንፈሳዊ ነገሮችን ወይም ደግሞ የሆኑ ባዕድ ነገሮችን ከማድረግ ፖሰስ ከመሆን ከሴጣን ጋር ከመያዝ ምናምን አድርገው የማሰብ ነገር አለ። ሶ ህክምና እንዳለው ጤናማ እንደሆነ ግን መታከም እንዳለበት በጤናማ ህክምና መታከም እንደሚችል ማሰብ ነው ዋናው ነገር። ይህም የእንቅስቃሴ ህመም እንደየክብደቱ በስነ ልቦና ባለሙያዎችም በመድኃኒትም የሚሰጥ ህክምና አለው። ሶ ያን ባህሪ ልክ ሊመጣ መሆኑን ስናቅ በሌላ ጤናማ በሆነ ባህሪ መተካት ማለት ነው። ለምሳሌ አይናችንን ብሊንክ ብሊንክ ማድረጉ ሊመጣ ከሆነ እንዲ ማለት ካለ መጣቀስ ካለ ይሄንን ሳንቆጣጠረው ስለሆነ የሚሆነው ልክ እሱ ሊመጣ እንደሆነ ስናቅ አይናችንን ከድነን ኤግዛምፕል ነው አይናችንን እንከድናለን። በዛ ሰዓት ላይ አይናችንን ከድነን እንይዘዋለን። ይሄ ፈልገን የምናደርገው የሞተር እንቅስቃሴ ማለት ነው። ስለዚህ ይሄ ባህሪን እንተኳለን ማለት ነው። በምን እንተኳለን? በጤናማ በሆነ ባህሪ እንተኳለን። 60 ሚኒት አውስትራሊያ ከዓመታት በፊት ከምንጊዜም አስከፊው የእንቅስቃሴ ህመም ጋር የምትኖር ልጃገረድ ብሎ ቢያንካ ሳይረስ የተባለች 16 ዓመት ልጅ አቅርቦ ነበር። የሶስት ዓመት ታዳጊ እያለች በአይን መርገብገብ ህመሙ እንደጀመራት የተነገረው ቢያንካ ከፍቃዷ ውጭ በሚንቀሳቀሱ እጆቿ ራሷንና አጠገቧ ያሉትን ስትጎዳ ትታይ ነበር። ይሄው ዘገባ በተደረገላት የጭንቅላት ቀዶ ህክምና መዳኗን ይናገራል። Who can now walk without hitting and talk without swearing. And his dance is this. So he thinks he's groovy, but he's not. Is that it? He's groovy. ያንተስ አከብስ አጠገባችን ያለ ሰው እንደዚህ አይነት ድርጊቶችን ካስተዋልንበት የህክምና ባለሙያ እንዲያገኝ መምከር፣ ያለ ተዛዙ የሚከሰቱ እንቅስቃሴና ንግግሮችን የሚያባብሱ ተግባራትን አለመፈጸም እንደሚገባ ባለሙያው ይመክራሉ። ያ ነገር ህመም ነው ብሎ ካላሰበ በተለይ ይሄ መረጃ ያለው ሰው በቶሎ ይሄ ነገር እኮ ህመም ነው ማለት ነው፣ ስለዚህ ይሄ ነገር በተታየው ብሎ በወንድማይነት ቀርቦ ህክምና እንዲያገኝ ማድረግ። ሌላው ደግሞ ህመም እንደሆነ ከተረዳን እኛ ደግሞ ከሚያባብሱበት ሰዎች ውስጥ አለመሆን ማለት ነው። ለምሳሌ በጣም የሚያስጨንቅ ነገር ከሆነ አስተማሪ ከሆነን ተማሪዎችን በዱላ በቁጣ ምናምን አንተ እረፍ
ለምንድን ረብሽው ምናም ብንል ሊታውት አይችልም እንደውም እየባሰ እንዲብስ ነው እናረጋውና ሶ ኢንቫይሮንመንቱን ኮምፎርታብል እንዲሆን ማረግልን